ጤና ይስጥልኝ እንደምን ከረማችሁ በጣም ለሞዳችሁ ያገሬ ልጆች በሙሉ ዛሬ በጣም ደስ ብሎኛል የ24ኛው እትም የኢትዮጵያን የሎ ፔጅ ታትሞ ወጥቷል እንግዲህ ካሁን ጀምሮ በስርጭት ላይ ይውላል እኔም በስርጭቱ ላይ ስለመሆን እዛው እንገናኛለን Thank you. Hello, hello, Page. I'm nice to meet you. Come sit down. Mahabara, girl, girl. Yeah, we just met. Mama, come on in. No, no. Because Mahabara, Sabatin, let me find the go. Mahabara, we economy, we political. It's going to be the last show. Tell her you So, I'm going to go to the page. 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 I'm ተጠቃሚነታችን ሁለታው ምራሳ ፔጅ አይደለም ማበረሰባችን መስጠቱት ናገልግሎት ቀጥላችሁ ስለደረሳችሁ ምስጋናን ለማሰግን ወዳለሁ እንግዲህ 24 አመት በሙሉ ከኛ ጋራ አብራችሁን ሰርቪሳችንንም የምናደርጋውን ነገሮች በሙሉ ለምትከታተሉን ውድ ወዳጆቻችን የኢትዮጵያ ልጆች በሙሉ በጣም ለማሰግናችሁ ወዳለሁ እዚህ ጋር ፖስት ያረክሽዋለ ፍለፍታ በጣም ኢንተረስቲንግ ነው ይሄ ማለት አያቶቻችን ቅድማያቶቻችንን በእውነት የሚያስታውስ ነው ትልቅ ነገር ነው ኢትዮጵያነትሽ በጣም ትልቅ ክብር የሚገባሽ ጠንካራ ሴት ነሽ ሌሎችንም እህቶቻችንን በዚህ መልኩ ብታስተምሪልን በጣም ደስ ይለናል ወንዶችንም ሴቶችንም በጣም አመሰግናለሁ ኢትዮጵያን የሎ ፔጅ እንግዲህ 24ኛ እትሙን በየአካባቢው በሃይማኖት ተቋማት በሱቆች በሬስቶራንት እንዲሁም በተለያዩ ድርጅቶች ውስጥ ስለምናከፋፍል በምታገኙበት ቦታ እያነሳችሁ እንድትጠቀሙበት ጋብዛለሁኝ ሃሎ ሸበሌ የስ ምን እንርዳዎት ስለ የሎ ፔጅ ልናገር ምፈልገው የሎ ፔጅ በ24 ዓመት በላይ በዋሽንግተን በሜሪላንድ በቨርጂኒያ አካባቢ አገልግሎት በተለይ ለኢትዮጵያኖች በስራ በኩል በህግ ፍለጋ በስራ ፍለጋ ብዙ አገልግሎት ተሰጣና በጣም አድማየር ማረገው ሰርቪስ እየሰጠ ስላለ ጥሩ ስራ ነው ሎየርም በምፈልግበት ሰዓት እዚህ ተጠቅም ያለው አንዳንድ ኢንፎርሜሽኖች ወደ ቸርችም ወደ አንዳንድ ሬስቶራንቶችም ለመሄድ ከዚህ ላይ ያየው ለብዙ ዘመን ተጠቅሜበታለሁና ስራቸውን ውጤታማ ነው ሁላው ማንኛውም ኢትዮጵያዊ በዚህ የሎ ፔጅ እንዲጠቀም ጥሬና አቀርባለሁ የኢትዮጵያ የሎ ፔጅ እንግዲህ ከ እንግዲህ እኔ ፕራይድ ያለኝ ምክንያት ማንኛውም ነገር የሚያስፈልገኝ ነገር የኢትዮጵያ ማርኬት እዚሁ ስለማገኝ የአሜሪካ ማርኬት ብቻ የኢትዮጵያኖች ማርኬት ብቻ ሳይሆን የሌላ ማርኬት በህግም በህክምና ያሉ የተለያየ ኢንፎርሜሽኖች እንደማገኝበት እና ቲከ ፕራይድ ላይክ ኢትዮጵያን ኤርላይንስ ሴም ዌይ because this is us right here this is us this is me ከምንም የበለጠ በጣም የሚያስደስተኝ ነገር ይሄንን እንኳን የኛ ሀገር ሰው አይደለም ፈረንጆቹ ሲያዩት በጣም የኛን የኢትዮጵያኖች ጥንካሬያችንን ጉብዝናችንን አንድነታችንን የሚያሳይ ስለሆነ በጣም ያኮራኛል Thank you አመሰግናለሁ ስለሰጠሽኝ እና ተቀበልታለሁ በዚህ በመጽሐፋችን ላይ ድርጅታችሁን ሙያችሁን ያስተዋወቃችሁ እስካሁን ለቆያችሁ በሙሉ በጣም እንደዚሁ ካልናንተ ልናረጋው ስለማንችል ለኛን እኛም ጋር አድቨርታይዝ አርጋችሁም ህብረተሰባችንንም እየጠቀማችሁ እየረዳችሁ ኢንፎርሜሽንም
እየሰጣችሁ ስለሆነ በጣም አመሰግናችኋለሁኝ። መልካም የሥራ ዘመን ይሁን። የሎ ፔጅ አሁንም ኖዶአለን ኦዴክስም ልጠቀምበታለን እናንተ በስራችሁ በርሱ ነው ማለት ፈልገው። እኛም እንግዲህ ላለፈው 24 አመት በሙሉ ህብረተሰባችንን በመጽሐፋችን ብቻ ሳይሆን በማንኛውም ጊዜ በብዙ ሾዎችን የሚቆጠሩትን ህብረተሰባችን ውስጥ ያሉትን በተለያየ ጉዳዮች ላይ ሲደውሉልን 24 ሰዓት በሙሉ ኢንፎርሜሽን ስንሰጥ ከርመናል። ከመጽሐፉም ባሻገር በምትፈልጉበት ሰዓት በሙሉ ኦፊሳችን ክፍት ነው። በመምጣት በመደወል ኢሜል በማድረግ በሶሻል ሚዲያም ልታገኙን ለምትፈልጉ በሙሉ ሁልጊዜ ለእናንተ ቤታችን ክፍት ነው እና ምንም ነገር ወደ ኋላ ሳትሉ እየደወላችሁ ለወደም ትፈልጉት ቦታ ለነማራችሁ እንችላለን። እንግዲህ በዚህም አጋጣሚ ደግሞ ይሄንን ኢንፎርሜሽን ስንሰጣችሁ ደግሞ ይሄንን ኢንፎርሜሽን የሰጠናችሁ ወደምትሄዱባቸው ድርጅቶች ደግሞ ተባባሪ ለሆኑት ድርጅቶች በሙሉ ደግሞ በጣም ምስጋና አላቀርብላችሁ ወዳለሁኝ እና በጣም ወዳችኋለሁኝ። ያገሬ ልጆች በጣም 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 ጎበዝ ህዝብና ጎበዝ ህብረተሰቦች ስላሉን እዚህ አካባቢም በማንኛውም ቦታ በጣም እምኮራበት ህብረተሰብ ነው። ብዙ ቦታም ሲሄድ ብዙም ድርጅቶች ብዙ የመንግስት አካሎችም ጋር በመገኘበት ጊዜ ኢትዮጵያ ማለት ወርቅ ነው። ያንን ደግሞ አሁንም ወደፊትም እኮራበታለሁኝ። በጣም አመሰግናለሁኝ።